Yeah.
Tomaré a mulher.
ገዳማችን ሀገራችን ድንግል በስደት ያሉትን ባርክልን።
አማለች እመቤታችን የማርያም ጸሎት ማርያም አለች ነፍሴ እግዚአብሔርን ታከብረዋለች መንፈሴም በጌቴና በአምላኬ ደስ ይላታል። የአገልጋዩን ትህትና ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ታላቅ ኃይል አድርጓልና ስሙ ቅዱስ ነው። ይቅርታውም ለሚፈሩ ሰው ለልጅ ልጅ ይኖራል። ኃይልም በክንዱ አደረገ። በልባቸው ሀሳብ የሚዳብሩ ትዕቢተኞችን አዋረዳቸው። አያላንንም ከዙፋናቸው ገለባበጣቸው። የተዋረዱ ትሑታንን ከፍከፍ አደረገ። የተራቡትን በበጎ ነገር አጠገባቸው። ባለጸጎችም ባዶ እጃቸውን ሰደዳቸው። ምሕረቱ ትዝ እያለው ለአባቶቻችን ለአብርሃምና ለዘሩ የገባውን ቃል ኪዳን አስቧልና ብላቴናው እስራኤልን ተቀብለው ለአብርሃም ለይስሐቅ ለያዕቆብ ለነቢያት ለሐዋርያት ለጻድቃን ለሰማዕታት ለደናግል ለመነኮሳት ለቀደሙ አባቶች የተለመነ አምላክን ለመነን አባ ሕርያቆስ ለቅዱስ ኤፍሬም ለአባ ዘዬ ድንግል ለአባ ዘጊዮርጊስ የተለመነች ርዕሰ ልቡና ሰአሊተ ምሕረት አቁራሪተ መዓት እመቤታችን ልመናችን ትስማን። ቁመን እንደለመን ነው መላእክተ እግዚአብሔር ቅዱስ ሚካኤል ቅዱስ ገብርኤል ይቁሙልን። እንደተደፋን ጠላታችን ያ ምቀኛ አገርጋሪ ያ እድል ዘጊ ሰይጣን ይውደቅልን። በአርማዶ ያሉትን ከአዛብ ጋር ያሉትን በአረብ በአውሮፓ በአሜሪካ በውጭ ሀገር ያሉትን ወገኖቻችን በያሉበት ይጠብቅልን። ኃጢአት ምክንያት በዓለም ላይ የታዘዘውን መቅሰፍቱን ማቱን ያረቅልን። በአይነ ምሕረቱ በቸርነቱ ይመልከተን። ትዳር ለሌላችሁ ትዳር ይስጣችሁ። ልጅ ለሌላችሁ ልጅ ይስጣችሁ። ሰላም ለሌላችሁ ሰላም ይስጣችሁ። ለተማሪዎች እውቀት፣ ለበሬዎች ብርታት፣ ለላሞች ወተት፣ ለሀገራችን ሰላምና በረከትን ያድለን። ለነጋዴዎች ወረታችሁን፣ ለገበሬዎች ምርታችሁን፣ ለደሞዝተኞች ደሞዛችሁን ይባርክላችሁ። ለታመማችሁ ምሕረት ይላክላችሁ። ነፍሳት አጣንን በሲኦል ነበልባል የሚቃጠሉትን ሁሉ ከሲኦል ወደ ገነት ይመልስልን። በየሆስፒታሉ በዓለም በሕክምና ቦታ በየሆስፒታሉ ማስታገሻ እየተቀበሉ በሽታ የጸናባቸው ደዌ የሰለጠነባቸው እግዚአብሔር ምሕረት ይላክላቸው። ለኦፕሬሽን የቀረቡትን ሁሉ የሰራዊት ጌታ እግዚአብሔር ልጄ ሆይ ድነሃል፣ ልጄ ሆይ ድነሻል የሚለውን ቃል ያሰማቸው። ዶክተር ያሰናበታችሁ ሐኪም አትድኑም ያላችሁ የሞት ደብዳቤያችሁን ይቅደድላችሁ። በዓለም በማረሚያ ቤት ያሉትን በሰሩትና ባልሰሩት የታሰሩትን ያስፈታልን። በየበረንዳ የወደቁትን ጧሪ ቀባሪ የሌላቸው ሽማግሌዎች፣ አሳዳጊ የሌላቸው ሕፃናት ምግባቸውን ልብሳቸውን ያዘጋጅልን። ፍቅሩን ሰላሙን ይስጠን። የከርሞ ሰው ይበለን። ባሉን ባለፍሳ ባለሐሴት ያርግልን። ሊመጣው ወገናችን ከሩቅም ከቅርብም በእውነት በሰላም ደርሶ እኛም በሰላም በቸርባሉን አክብረን ስሙን ለመቀደስ ክብሩን ለመውረስ ያብቃን። በበጎ ሕሊና አብራችሁን የቆማችሁ ከአካባቢ ሰዎች፣ ከአካባቢ ወጣት፣ ከአካባቢ ሽማግሌዎች አንስቶ እንዲሁ በሩቅና በቅርብ ደከመን ሳትሉ ከእኛ ጋር በዙሪያችን የቆማችሁ የመንግስት አካላት እንዲሁም ደግሞ ወንድሞቻችን እህቶቻችን አብራችሁን ከርማችሁ አብራችሁን ቆይታችሁ ዛሬም ለበዓሉ መጣችሁ ከእኛ ጋር የቆማችሁ ቅዱስ ገብርኤል ይቆምላችሁ። ባለስልጣኖች ስልጣናችሁን በእውነት መልካም እንድትሰሩበት ድሃውን ድሃ ሀብታሙን ሀብታም ብላችሁ ለሁሉም ክፉውን ክፉ በጎን በጎ እያላችሁ መልካም እንድታስተዳድሩበት ስልጣናችሁን ከፍ ያድርግልን። እንዲሁም ደግሞ በተለያየ ስራ የተሰማራችሁ እንጀራችሁን ይባርክልን፣ ሰላማችሁን ያብዛልን፣ በረከቱን ያድላችሁ። በእውነት ከዚህ ጫካ መጥቶ መቆም ማለት ለማንም የሰው ፊት አይታችሁ አይደለም። እኔ እንዳልታይ ድሃ ሰው ነኝ ለማንም ብላችሁ ሳይሆን ለቅዱስ ገብርኤል ለድንግል ማርያም የቆማችሁ ሁሉ ቅዱስ ገብርኤል ይቆምላችሁ፣ ድንግል ማርያም ትጠብቃችሁ። የነገውን ካሁኑ ከሌሊቱ አንስቶ በነገ ዕለት ያለውንም ስርዓቱን ከመግቢያው እስከ መውጫው በደብረ ዘይትም በዮሐንስም ከጢስ አባይ አንስቶ በእውነት ስርዓቱን ጠብቃችሁ በምን በፍጹም ፍቅር ምንም እንከን በሌለበት አንዱን ሳንገፈው አንዱን ሳናስቀይመው አንዱን ሳታመናጭቁት በደስታ ሁሉም ተደስቶ
ባሉን አክሮ በየመጣበት እንዲሄድ የጌታ ፈቃድ ይሁንልን። ጠላታችን ሰይጣን ይውደቅልን። ወንፌት እያሉ በሽንገላ በድፍረት በማሽሟጠጥ ባሊዋልታ ስሙን የሚጠሩትን አንደበታቸው እንድዳያርግልን። ወንፌትን የምንሰራውን ለማፍረስ የሚቃወሙን ይህን የመሰለ የጽድቅ የሕክምና ቦታ የዓለም አቀፍ ሆስፒታል፣ ዓለም አቀፍ ዩኒቨርሲቲ፣ የሰው ልጆች ወጣቶች ከፖሊስ ጋር እንዳይፋጠጡ፣ እናት አባት እንዳያንገላቱ፣ ስርዓቱን ጠብቀው እንዲያድጉ፣ የታመሙት እንዲፈወሱ የሚያደርገውን ይህን ገዳም ለማፍረስ የሚወራጩትን ሰይጣንና ሰራዊቱን በመከሩት ምክር ያጥፋለን፣ በቆፈሩት ገደል ይክተትልን። ጠላታችን ሰይጣን ከእግራችን በታች ይውደቅልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም በሐሳብሽ ድንግል ነሽ፣ በሥጋሽ ድንግል ነሽ። አሸናፊ የእግዚአብሔር እናት ሆይ በአንቺ ይገባሻል፣ ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ልዕልት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ቃል ኪዳን ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ከታማ ምረት እንደምንለም ጌታችን ያተሰረልዘ ዘላለም ሆኔ ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ስልጣንን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባቸው እንዲህም ባህር ማዶ ያላቸው ወገኖቼ ሁሉ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁኑ እኔንም እናንተንም ለመንግሥተ ሰማያት የበቃ የተዘጋጀን ያደርገን ዘንድ እግዚኦ ማረነ ክርስቶስ ምናስነው። ሰራችሁት የኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። ወንዶቹ በተቀደሰው ተራራ በገዳሙ ቃል ኪዳን በድንግል ማርያም አማላጅነት በቅዱስ ገብርኤል አማላጅነት ወንዶቹ እንደ 40 ቀን ሴቶቹ እንደ 80 ቀን ዕለት እንደተወለደ ሁኑ። ሌላውም ገርጋሪ ከስራ የሚያፈናቀላችሁ ከሀገር ወደ ሀገር የሚያንከራትታችሁ ትዳር የሚያስፈጣችሁ ልጆችን እየወለዳችሁ ወይም እንዳትወልዱ የሚያደርግ ሀብታችሁ እንዳይበረክት የሚያደርግ ከሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ።